ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የD.S ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልን እያልኩ first aid link with medical surgical reading directions ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ first aid እንደሚያመለክተው immediate care giving a person who has an injured or suddenly taken ill ለሆነ ሰው ድንገት ለታመመ ሰው ድንገት አደጋ ለደረሰበት ሰው ድንገት ባጣዳፊ በሆነ ህመም ለመጣ ሰው የምናደርገው የመጀመሪያ እርዳታና ከሜዲካል ሰርጂካል ጋር እንዴት ሊንክ እናደርጋለን የሚለውን ዛሬ እናያለን ማለት ነው። Okay, ስለዚህ first aid link with medical surgical reading directions ስናይ okay, apply splint for a patient with a fracture bone ስለዚህ አንድ የአጥንት ስብራት በገጠመው ሰው ላይ እንዴት ነው ስፕሊንት አፕላይ የምናደርገው? ግን ከዛ በፊት ቦን እና ጆይንት ኢንጁሪ የሚባሉ ነገሮች ምን ማለት ናቸው የሚለውን በደንብ አጠር አድርገን ለማየት እንሞክራለን ማለት ነው። ኦኬ መስኩሎስኬሌታል ኢንጁሪ ፌል ኢንቱ 3 ጀነራል ካቴጎሪ መስኩሎስኬሌታል ኢንጁሪ የምንለው በስንት ይካፈላል? በሶስት ጀነራል ካቴጎሪ ይካፈላል። አንደኛው ፍራክቸር the second dislocation and the third one is sprain and strain okay አንደኛው ፍራክቸር ስብራት ማለት ነው። ኦኬ ዲስሎኬሽን ማለት ደግሞ ውልቃት ማለት ነው። sprain and strain ማለት ደግሞ ወለምታ የምንላቸው ናቸው። ስለዚህ ከአጥንት ጋር በተገናኘ ከመስኩሎስኬሌታል ጋር በተገናኘ ያለ ዲስኦርደር በዋናነት ሶስት ካቴጎሪዎች ሶስት ክፍሎች ናቸው ነው። አንደኛ ፍራክቸር ነው፣ ሁለተኛ ዲስሎኬሽን ነው፣ ሶስተኛ sprain and strain ነው። So fracture ሲባል ስብራት ነው፣ ዲስሎኬሽን ሲባል ደግሞ ውልቃት ነው፣ sprain and strain ሲባል ደግሞ ወለምታ ማለት ነው። ኦኬ fracture is a break or a crack in the continuity of the bone fracture የምንለው ስብራት ነው ወይም ክራክ ነው in the continuity of bone ቀጣይነት ያለውን የአጥንት ክፍላችን ሲቋረጥ በመሃል እየተሰበረ ነገር ሲኖረው ማለት ነው። splinting ማለት ደግሞ are a devices applied to arm, leg or trunk to immobilize the injured part when the fracture is suspected. This splinting ማለት የተሰበረውን አጥንት እንዳይንቀሳቀስ ደግፎ እንዲይዝ አፕላይ የምናደርገው ኢንስትሩመንት ነው። ግልጽ ነው። ስለዚህ ይሄ ምንድነው? ፍራክቸርን ለመጠገን የምናደርጋቸው ሆስፒታል ላይ ለመጠገን ብለን የምናደርጋቸው ማኔጅመንቶች ስፕሊንቲንግ ይባላል ማለት ከነዛ ውስጥ አንዱ ነው። ታይፕስ ኦፍ ፍራክቸር ላይ ስንመጣ የስብራት አይነቶች ብለን ስናይ በዋናነት 5 ናቸው። ስለዚህ አሁን ምንድነው በዚህ አጠራርገን ፈርስት ኤድን ከሜዲካል ሰርጂካል ጋር ኮንታክት ስናደርግ እንድታነቡ በደንብ ፎከስ አድርጋችሁ እንድታዩ ነው የሚረዳችሁ። ኦኬ ታይፕስ ኦፍ ፍራክቸር በዋናነት 5 ናቸው። አንደኛ ኮምፕሊት ፍራክቸር፣ ሁለተኛ ኢንኮምፕሊት ፍራክቸር፣ ኦኬ ሶስተኛ ክሎዝድ ፍራክቸር፣ አራት ኦፕን ፍራክቸር፣ አምስተኛ ኮሚኒቲድ ፍራክቸር በማለት ፍራክቸር በአምስት ይካፈላል ማለት ነው። ኦኬ ስለዚህ ከአንደኛው እንጀምር። complete fracture means involves a break across the entire cross section of the bone and is frequently displaced ማለት ነው። ስለዚህ complete fracture ማለት ስሙም እንደሚያመለክተው complete ማለት የተሟላ ስብራት ማለት ነው። involves a break across entire cross sections of the bone entire cross sections of what entire cross sections of the bone ስለዚህ ምንድነው ሙሉ በሙሉ አጥንቱ ሲቋረጥ ማለት ነው። ሙሉ በሙሉ ስንሰበር ማለት is frequently displaced ስለዚህ በተለምዶ ይሄ ምንድነው displaced ነው ቦታውን ለቆ ሲሄድ ማለት ነው። ተሰብሮ ሙሉ በሙሉ ተሰብሮ incomplete fracture ደግሞ is a break occurs through only part of the cross section incomplete fracture is a break occurs through only part of the cross sections of the bone example grinding fracture ስለዚህ የህፃን ላይ ብዙ ጊዜ እንትን ይስተዋላልና ይሄ incomplete fracture ማለት ስሙም እንደሚያመለክተው ያልተሟላ ስብራት ማለት ነው። is a break occurs through what only part of the cross የሆነ ፓርት ላይ ስብራት የገጠመው ግን ሙሉ በሙሉ ያለቀቀ ስብራት incomplete fracture ይባላል ማለት ነው። ኦኬ
closed fracture ደግሞ closed fracture it is simple fracture ነው በጣም ቀላል የምንለው fracture ነው is one that does not cause break in the skin ቆዳን ምን አላረገም closed ነው ዝግ ነው ኦኬ ዝግ fracture ማለት ከውስጥ አጥንቱ ስብራት አለው ግን ቆዳን penetrate አርጎ አልወጣም ስብራቱ ከውስጥ አለ በቆዳችን እንደዚህ ስናይ ግን ቆዳችን ምንም የበሳው ነገር የለም የውስጥ ስብራት ማለት ነው ኦፕን ፍራክቸር ደግሞ ስሙም እንደሚያመለክተው ኮምፓውንድ ኦር ኮምፕሌክስ ፍራክቸር ነው በጣም የተጠራቀመ ወይም ደግሞ ኮምፕሌክስ ውስብስብ የሆነ ስብራት ማለት is one in which the skin or the mucous membrane wound extend to the fractured bone ይሄ ምንድነው mucous membrane ወይም ደግሞ ቆዳውን ፔኔትሬት አድርጎ ኤክስቴንድ አድርጎ በጣም ሰፋ ያለ ስብራት ነው ማለት ነው ኦፕን ነው ክፍት ስብራት ነው ኦኬ a comminuted fracture is that one produce several bone fragment ነው ይሄ ደግሞ ስብራት ምንድነው የተሰበረው ቦታ ላይ ለመጠገን የሚያስቸግር ቅጥቅጥ ያለ ስብራት ማለት ነው cause of the fracture የፍራክቸር ደግሞ ምክንያቶች ሞተር ቬሂክል አክሲደንት ሊሆን ይችላል አክሲደንሻል ፌል ሊሆን ይችላል ሪክሪኤሽናል ኦር ስፖርት አክቲቪቲ ኦኬ መዝናኛና ስፖርት ምናምን በመሰራበት ልንሰበር እንችላለን አክሲደንሻል ፌል በመውደቅ አደጋ ወይ ሞተር ቬሂክል አክሲደንት በሞተር አደጋ የተለያዩ ነገሮች ስብራትን ሊያስከትሉ ይችላሉ ኤኒሃው ታይፕስ ኦፍ ፍራክቸር አምስት መሆኑ ኮምፕሊት ኢንኮምፕሊት ኦኬ ክሎዝድ ኦፕን እና ኮምፕሊት ፍራክቸር ከዛ በኋላ ደግሞ እነሱ ምን ማለት ናቸው የሚለውን በቀላሉ መለየት ማለት ነው ኦኬ ዛዘር ሁለተኛው ምንድነው ያው መስኩሎስኬሌታል ጀነራሊ በሶስት ነው የምንከፍለው ፍራክቸር ዲስሎኬሽን sprain and strain ብለን ማለት ነው dislocation means it is a displacement of bone it is a displacement of bone end from its articular surface or joint ማለት ነው okay is a displacement of bone ምንድነው ይሄ አጥንት displacement ማለት ቦታውን ሲለቅ ማለት ነው ውልቃት ማለት ነው dislocation is a displacement of bone end from its articular surface joint ማለት ነው significance of signs of dislocation ላይ አንድ ሰው አጥንቱ ቦታውን በሚለቅበት ሰዓት ውልቃት በሚገጥመው ሰዓት swelling ይኖረዋል እብጠት ማለት obvious deformity ማለት መጀመሪያ ከነበረበት እንትን ሼፑን ይቀይራል ቦታውን ይቀይርበታል pain upon motion ማለት ደግሞ ምንድነው እንቅስቃሴ በሚያደርግበት ሰዓት ምንድነው ያመዋል tenderness and discoloration ሲነካ tenderness ማለት pain to touch ማለት ነው ኦኬ ሲነካው ያመዋል discoloration ማለት ከለሩን ይቀይራል እንደምታቆረ ማለት ነገር የመቅላት ነገር ይኖረዋል ማለት ነው dislocation ባለበት ኦኬ First aid measure ምንድነው splint and immobilize the affected point ላይ affected joint የተጎዳውን ፓርት ምንድነው splint እናደርግለታለን and immobilize እንዳይንቀሳቀስ እናደርጋለን ማለት ነው apply sling if needed and seek medical attention never attempt to reduce dislocation ስለዚህ ምንድነው እኛ ህክምና ካስፈለገ አንጠልጥለን እንኳን ይዘን ልንሄድ እንችላለን ማለት ነው never attempt to reduce dislocation በፍጹም ዲስሎኬሽኑን ወደ ቦታው አንመልሰውም ማለት ነው ያን ውልቃት because ለምሳሌ ብለድ ቬዝሎቹ ራፕቸር ሊያደርግ ይችላል ሌላ ችግር ሊያስከትልብን ስለሚችል በሙያ በተሞላበት መልኩ ስለምንሰራ ወደ ሜዲካል አቴንሽን አንጠልጥለን ይዘን ልንሄድ እንችላለን ማለት ነው okay sprain are injured in which ligaments are what partially torn sprain የምንለው are injuries in which ligaments are partially torn ligament ይሄ አጥንትን የሚይዝ ማለት ነው ይሄ ጅማት የአጥንት ጅማት የምንለው ነው are injuries አደጋ ነው in ligaments are partially torn usually caused by sudden twisting of joint ይሄ በተለምዶ ምንድነው ድንገት ወደ መታጠፍ እንትን ነው የሚሄደው beyond its normal range of motion ስለዚህ በኖርማል ሬንጅ ኦፍ ሞሽን ያለ ድንገት የመታጠፍ ነገር ሲገጥመው ማለት ነው the ankle and the knee are the joint most commonly affected ናቸው okay ankle እና knee are the joints most commonly affected ናቸው it differ from dislocation in the continuity of the joint is not disrupted in sprain although the structures that support the joint are separated ይሄ ከስትሬን እና ከስፕሬን ከወለምታ ከሚባለው ይለያል ነው ኦኬ the ankle and the knee are the joint most commonly affected ናቸው ስለዚህ ቁርጭምጭሚት አካባቢ እና ጉልበት አካባቢ የመከሰት ቴንደንሲው ሃይ ነው it differ from dislocation የሚለየው in the continuity of the joint is not disrupted in the sprain and the sprain continuity of joint ነው disrupted አያደርገውም although the structure that support the joints are separated ስለዚህ ስትራክቸር ምን ጆይንቱ ተለይቶም ሰፖርት ያደርጋል ነው ስለዚህ
ምንድነው እዚህ ጋር dislocation displacements of bone end from its articular surface joint ነው sign of the dislocation is swelling, obvious deformity, pain upon motion, tenderness and discoloration is a typical symptom for dislocation ሆነ first aid measure ምንድነው spling its and immobilize the affected joint apply sealing if needed አስፈላጊ ከሆነ ማለት ነው seek medical attention and never attempt to reduce dislocation ብለናል ኦኬ ስለዚህ ምንድነው ይሄ ዲስሎኬት የሆነውን ሰው አንጠልጥለን ወደ ህክምና ቦታ ይዘነው ልንሄድ እንችላለን ነው sprain ይሄ ወለምታ የምንለው ነው ሶሪ are injuries in which ligaments are partially torn ይሄ አጥንት ጅማት የምንለው ነው torn usually caused by sudden twisting of a joint beyond its normal ranges of motion okay the ankle and the knee are the joint most commonly affected ስለዚህ ይሄ sprain የምንለው ወይም ደግሞ ሊጋመንት የምንለው ፓርት የሚጎዳው ብዙ ጊዜ አንክልና ኒ አካባቢ ነው ጉልበትና እታችኛው ቁርጭምጭሚት አካባቢያችን ማለት ነው are the joints most commonly affected በተለምዶ እነሱ በብዙ ጊዜ የሚጠቁት ማለት ነው it differs from dislocation it differs from what dislocation in that the continuity of the joint is not disrupted it differs from dislocation ስለዚህ ምንድነው እሱ ከዲስሎኬሽን ይለያል in the continuity of the joint is not disrupted continuity of the joint ምንድነው ይሄ joint የነበረው disrupted አይደረግም in sprain በወለምታ ጊዜ ማለት ነው although the structures that support the joint are separate joinቱ separate ቢሆኑም ምንድነው ማለት ሶሪ support the joints are separate joinቱ separate ቢሆኑ ቢለያይ እንኳን ይሄ እንደዚህ አይነት እንትን ቢገጥመንም እንኳን ስትራክቸሩን አይለቅም ማለት ነው እንደ ዲስሎኬሽን ነው ዲስሎኬሽን ውልቃት ስለሆነ ይሄ ወለምታ ነው ሳይኑ ምንድነው ስዌሊንግ አለው ፔን አፖን ሞሽን ቴንደርነስ ዲስከለሬሽን ያው ሲሚላር ቱ ዲስሎኬሽን ማለት ነው ፈርስት ኤድ ሜጀር ዶንት አለው ዎኪንግ ምንድነው እንዲሄድ አንፈቅድም ሪሙቭ ኦር ሎስን ዘ ቪክቲምስ ሹዝ ስለዚህ የሰውን ጫማ ማውጣት አለብን ኢን ማይልድ ስፕሬን ትንሽ ከሆነ ስፕሬን ወለምታው keep the injured part raised for at least 24 hour in mild sprain keep the injured part ስለዚህ የተጎዳውን ፓርት ምንድነው raised for at least 24 hour ለ24 ሰዓት ከፍ አድርገን ማለት ነው ኦኬ apply cold ወይም ደግሞ ቅዝቃዜ የሚለውን ፓርት አፕላይ እናደርጋለን if swelling persist seek medical attention ስለዚህ ስዌሊንጉ በጣም የሚቆይ ከሆነ ምንድነው ሜዲካል አሲስተንስ እንፈልጋለን ማለት ነው strain okay strains are soft tissue injury strain የሚለው ምንድነው soft tissue injury ስስ ጎናችን ማለት ነው ኦኬ ስስ or muscle spasm ይሄ ጡንቻ መኮማተር የምንለው ማለት ነው around joint are characterized by pain on active movement ስለዚህኛ በደንብ እንቅስቃሴ በመናደርግበት ሰዓት ህመም ይሰማናል joint አካባቢ muscle spasm አለው ማለት ነው muscle spasm ማለት የጡንቻ መኮማተር ነው no deformity or swelling ምንም እብጠት ወይም ደግሞ ዲፎርሚቲ ላይኖረው ይችላል በአካላችን ላይ ማለት ነው so first aid measure ምንድነው bed rest ነው ስለዚህ አሁን የጥያቄ ላይ ነበረ በነገራችን ላይ bed rest ምንድነው የምናደርገው bed rest ረፍት እንዲወስድ እናደርጋለን ማለት ነው and use of board under mattress for a person with strained back ስለዚህ ቦርድ እንጠቀማለን under mattress for a person with strained back ስለዚህ ትክክል ሆኖ እንድተኛ እናደርጋለን ማለት other strain apply heat and rest ስለዚህ ሌላኛው ደግሞ የምናደርግለት apply heat ሙቀት እና እረፍት ልናደርግ እንችላለን ማለት ነው the other thing shock ወደ ራስን መሳት shock ማለት ምን ማለት it is inadequate tissue perfusion is inadequate blood flow in and out of the body በሰውነታችን ውስጥ የደም በአግባቡ ዝውውር አለመኖር ወይም ደግሞ ደም ገብቶ ሲወጣ እኛ ሰውነት ላይ tissue perfusion ላይ በበቂ ሁኔታ ሳይኖር ራስ መሳት የሚለው ነገር ይመጣል ማለት ነው shock mechanism of shock normal tissue perfusion requires 3 intact mechanism normal tissue require 3 የሆነ 3 intact mechanismዎችን ይፈልጋል አንደኛ functioning pump the heart ስለዚህ ልብ ምን ማድረግ አለባት functioning pump the heart ማለት ልብ ደም መርጨት አለባት adequate fluid volume the blood and body fluid adequate fluid volume the blood ስለዚህ በበቂ ሁኔታ ለኛ ፈሳሽ ሊኖረን ይገባል ደም ሊኖረን ይገባል ማለት ነው በሰውነታችን ሶስተኛ an intact systems of the tubing
an intact systems of tubing the blood vessel an intact systems of the tubing the blood vessel ስለዚህ ምንድነው blood vesselአችን ምንም አይነት የተበሳ ነገር ምንም አይነት rupturing እንዳይኖረው intact እንዲሆን ነው if any one of these mechanism is damaged ከነዚህ ከሶስቱ በሰውነታችን ውስጥ የፈሳሽ መጠን በቂ ከሌለ ልባችን ደም የማትረጭ ከሆነ ወይም ደግሞ የደም ቱቦአችን ራፕቸር የሆነ ከሆነ if any one of these mechanism is damaged ከነዚህ ከሶስቱ ማንኛውም ዳሜጅ የሆነ ነገር ካለው tissue perfusion may be disrupted ስለዚህ tissue perfusion በቁሪታ አያገኝም and shock will ensue ማለት ነው shock የሚባለው ነገር ይፈጠራል ማለት ነው Okay, types of shock. አንደኛ cardiogenic shock, ሁለተኛ hypovolemic shock, ሶስተኛ neurogenic shock. እነዚህ ኮመን ናቸው ሌላ የሾክ አይነቶችም አሉ ግን commonly cardiogenic shock ማለት when shock comes because of failure of pump example cardiac arrest ማለት ነው okay cardiac arrest ማለት stopping of circulation ማለት ነው simply ስለዚህ cardiogenic shock ማለት ከልብ ጋር ተያይዞ የሚመጣ የራስ መሳት አይነት ማለት ነው when shock comes because of what failure of pump example cardiac arrest ስለዚህ example cardiac arrest ነው so ምንድነው shock comes because of failure of the pump ነው ልብ ደም ባለመርጨቱ የተነሳ የሚመጣ ነው ሁለተኛ hypovolemic shock caused because of loss of volume from the system በሰውነታችን ውስጥ የፈሳሽ መጠን በቂ ባለመሆኑ የተነሳ hemorrhagic shock ደም በመፍሰስ የሚመጣ shock burn plasma በመቃጠል ፍሉድን በማጣት vomiting and sweating diarrhea electrolyte solution ላይ ከዚህ ጋር በተያያዘ የሚመጡ ሾኮች አሉ ማለት ነው ሶስተኛ neurogenic shock ነው care when there is a failure of vasoconstriction ማለት bloodን constrictም relax ምናምን ማድረግ አለመቻል decrease in peripheral vascular resistance or tubing spinal cord injury የጀርባ አጥንታችን አካባቢ ጉዳት መድረስ ከጭንቅላት ጋር በተገናኘ ማለት ነው ኦኬ peripheral resistance ማለት እታች አካባቢ ያለ circulation መጠን በአግባቡ እንትን አለማሆን blood vessel ላይ vasoconstriction ከሌለ ያው ብሬናችን ነው የሚያዘው ያ የኒውሮጄኒክ ሾክ ያስከትላል ማለት ነው anyhow cardiogenic shock hypovolemic shock እና neurogenic shock ስንል cardiogenic ከልብ ጋር በተገናኘ የሚመጣ ሾክ ነው hypovolemic ከፈሳሽ መጠን ከማነስ ጋር የሚመጣ ሾክ ነው neurogenic ደግሞ ከጭንቅላት ችግር ጋር ተያይዞ የሚመጣ ሾክ ነው ማለት ነው Okay, sign and symptoms of shock አንደኛ restlessness ነው እረፍት ማጣት anxiety መጨናነቅ ትረስት መጠማት nausea ማቅለሽለሽ vomiting ማስታወክ cold clammy pale skin ስለዚህ በጣም ቅዝቃዜ መሆን የቆዳ መገርጣትና ነጣ ማለት ነው weak rapid pulse የደከመ የልብ ምት ታኪካርዲያ ያለው shallow rapid breathing ከላይ የሆነ ተንፋሽ የሚተነፍስ change in state of consciousness ስለዚህ consciousnessን ወደ unconsciousness መቀየር decrease in blood pressure hypotension ማለት ነው የብለድ ፕሬሸር የግፊት መጠን በጣም ማውረድ ማኔጅመንቱ ደግሞ ምንድነው አንደኛ maintain an airway ነው ስለዚህ either medical surgical or first aid ማለት ነው management maintain an airway ኤርዌይን ማስተካከል ነው give oxygen መስጠት control bleeding ደምን መቆጣጠር IV fluid NPO IV fluid ፈሳሽን መስጠት NPO non porous ባፉ ምግብ ምናምን እንዳይወስድ ማድረግ unconscious ከሆነ keep the patient warm or recumbent legs elevated ስለዚህ ፔሸንቱን ምናረጋዋለን እያሞቅን እንጠብቀዋለን ወይም እግሩን ወደ ላይ ከፍ አድርገን እንጠብቀዋለን ማለት ነው monitor cardiac rhythm የልብ ምቱን ሁኔታ እናያለን state of consciousness በምን ሌቭል ነው ያለው level of consciousness okay don't delay to move the victim ስለዚህ ቪክቲሙን ወደ ጤና ተቋም ወይም ሆስፒታል ወይም ህክምና ቦታ ላይ ከመውሰድ don't delay እንዳትዘገዩ ነው okay the other thing ምንድነው poisoning ነው መርዝን በተመለከተ okay መርዝ በተመለከተ poisoning a poison is any substance solid or liquid or gas ምንም ሊሆን ይችላል poison ማለት poison is any substance ማንኛውም ንጥረ ነገር ነው solid liquid ጠጣር ነገር ሊሆን ይችላል liquid ፈሳሽ ሊሆን ይችላል or gas ሊሆን ይችላል that tends to impair health or cause death when introduced into the body or onto a skin surface ማለት ነው ስለዚህ ማንኛውም ንጥረ ነገር ፈሳሽም ይሁን ጋስም ይሁን ወይም ደግሞ solidም ይሁን በእኛ ውስጥ ገብቶ ወይም በቆዳችን ላይ አርፎ ጤንነታችን የሚቀይር ከሆነ
መርዝ ይባላል። small children are especially likely to become poisoned ስለዚህ ህፃናቶች ብዙ ጊዜ poisoned ለመሆን በመርዝ ለመመረዝ ቅርብ ናቸው since they tend to put in their mouth nearly everything that they pick up ማለት ነው small children are especially likely to become poisoning ስለዚህ poisoned ናቸው ብዙ ጊዜ ይጠቃሉ since they tend to put their mouth nearly everything that they pick up ስለዚህ ያነሱ ሁሉም ነገር ወደ አፋቸው ስለሚያስገቡ በመርዝ የመጠቃት ቴንደንሲያቸው ህፃናቶች ከፍተኛ ነው ኦኬ ታይፖች ደግሞ አሉ የታይፕስ ኦፍ ፖይዝኒንግ አንደኛ ማን ሜድ such as chemical and drug ኬሚካሎች መድኃኒቶች አሁን የመድኃኒቶች መርዞች አሉ ፕላንትስ አንዳንድ እጽዋቶች ደግሞ መርዝ ይሆናሉ ኢንሴክትስ አንዳንድ ተባዮች ደግሞ መርዝ የሚሆኑበት ጊዜ አለ ኮንታሚኔሽን ኦፍ ፉድ ባይ ባክቴሪያ በባክቴሪያ የተበከለ ምግብ መርዝ የሚሆንበት ጊዜ አለ ማለት ነው ኮዝ ምክንያቱ ደግሞ ምንድነው አስፒሪን ኦቨርዶዝ ስፔሻሊ ኢን ቺልድረን በህፃናቶች ላይ አስፒሪን የተባለ መድኃኒት ከመጠን በላይ መውሰድ ፖይዝኒንግ ትራንስፈርድ ፍሮም ኦሪጂናል ኮንቴነር ቱ other containers or soft drink bottle ስለዚህ ፖይዝንን ከአንድ ቦትል ከአንድ እቃ ወደ ሌላ እቃ እንትን ስናደርግ የመመረዝ ቴንደንሲው ሃይ ነው or soft drink bottle የተለያዩ አሁን የምንጠጣባቸው እንትኖች ያሉበት ማለት ነው careless መሆን of the parents in leaving dangerous substance and medicine within reach of children lack of supervision of children ማለት ነው ህፃናቶች በሚደርሱበት ቦታ ላይ መድኃኒትን በተለያየ ቦታ ቅርብ በሆነ ቦታ ላይ ማስቀመጥ በራሱ አንድ ምክንያት ነው improper storage and disposal of poison substance ስለዚህ ይሄ መርዛማ የሆነ ንጥረ ነገርን improper storage በአግባቡ መቀመጥ ያለበት ቦታ ላይ አለማስቀመጥ ወይም ደግሞ disposal of poisoning በአግባቡ አለማስወገድ ማለት ነው improper handling of spray equipment ይሄ በመርጨት ምናምን የምንደፋቸው መድኃኒቶችን በአግባቡ አለመያዝ including mixing of pesticide አረም ማጥፊያ የምንላቸው insecticide ተባዮችን መግደያ weed killers የተለያዩ አረም ምናምን እንትን የሚያደርጉ ማለት ነው so inhalation or swallowing of poisonous substance ወይም inhalation ማለት በአየር አማካኝነት የሚገባው የሚዋጥ የሆነ ንጥረ ነገሮች ለመመረዝ ምክንያቶች ናቸው ነው ኦኬ why in which poisoning may occur poisoning እንዴት በምን መልኩ ሊፈጠር ይችላል አንደኛ through the mouth by ingestion አንደኛ በአፋችን እንደ ምግብ ከምግብ ጋር በተገናኘ የምንበላው ነገር ሊመርዘን ይችላል through the skin by absorption ቆዳችን ላይ የሆነ መድኃኒት ላይ ተቀምጦ ቆዳችንን ፔኔትሬት አድርጎ ወደ ውስጣችን ሲገባም ልንመረዝ እንችላለን through the lung by inhalation through the lung by inhalation ማለት አንዳንድ ጊዜ መርዝ የሆኑ አየር ለምሳሌ ካርበን ሞኖክሳይድ ወይም ቻርኮል ከሰል ምናምን እንትን ያለበት ኤር ስንወስድ የተበከለ ኤር ስንወስድ ልንመረዝ እንችላለን ባይ ኢንጀክሽን በመርፊ መድኃኒት ለምሳሌ ኦቨርዶዝ ብንወስድ ወይ ደግሞ የሆነ መድኃኒት ወስደን በራሳችን ላይ ምንም ሳያስፈልገን ምንም ሳይታዘለን ዝም ብለን ስንወስድ ፖይዝን ወይም መርዝ ሊሆንብን ይችላል ማለት ነው ኦኬ ሳይን ኤንድ ሲምፕተምስ ስንመጣ ኢንፎርሜሽን ፍሮም ዘ ቪክቲም ኦር ፍሮም አን ኦብዘርቨር ስለዚህ ምንድነው የምናደርገው ከታማሚው ከራሱ ወይም ደግሞ ካየው ሰው መረጃ እንወስዳለን አንደኛ presence of container known to contain poison presence of container እቃው የት አለ እየተጠቀመበት እቃ ምንድነው እውነትም መርዝ ነው ወይስ እንዴት ነው የሚለውን በእቃው ሲምፕተም እንፈልጋለን condition of the victim sudden onset of pain or illness ስለዚህ የታማሚ ሁኔታስ ድንገት የተፈጠረበት ነው ወይስ እንዴት ነው የሚለውን ምርመራ እናደርጋለን condition of the victim sudden onset of pain or illness ያለው ነው burns around the lips or mouth በርን ይሄ ከንፈር አካባቢ የማድረቅ የማቀመቃጠል ነገር አለ የመቁሰል ነገር ስላለው መርዝ እንትን ያሉ ሰዎች እሱንም እናያለን ብሪዝ ኦደር የብሪዝ ሽታ ደግሞ የሚተነፍሰው ትንፋሽ ይቀየራልና ባድ የሆነ ኦደር ነው መጥፎ የሆነ ሽታ ነው እንሰማው የምናየውና ስለዚህ ያንንም ቼክ እናደርጋለን pupils of the eye contracted to the pinpoint size from an overdose of morphine ስለዚህ overdose of morphine በሚወስድበት ሰዓት ምንድነው pupils of the eye contracted በጣም ይጠባል እሱም በባትሪ እናያለን ማለት ነው to pinpoint size መሐሏን ልክ ያላይም ጠቧል ወይስ ዲያሌት ሆኗል የሚለውን እናያለን ማለት ነው ኦኬ ፈርስት ኤድ ሜጀሩ ምንድነው remove contaminated clothing የተበከለበት ምናም ልብስ ምናም ካለ ማስወገድ wash all exposed areas thoroughly with soap and water followed by running alcohol ስለዚህ ምንድነው በአልኮል እሱን ምንድነው የምናደርገው wash all exposed area ሁሉንም ቦታ ላይ ምን አደርጋለን እናጥባለን እናጸዳለን በውሃ በሳሙና ማለት ነው apply calming or other soothing skin lotion if the rash is mild ረሹ ግን ማይልድ ከሆነ ሎሽን የተለያዩ ቅባቶችን እንጠቀምለታለን seek medical advice if severe reaction seek medical advice እንፈልጋለን አማካሪ if a severe reaction occurs or if there is known history of previous sensitivity seek medical advice okay if a severe reaction ስለዚህ ከባድ የሆነ reaction occurs or if
there is known history of previous sensitivity ከዚህ በፊት previous የሚታወቅ ሴንሲቲቭ ከሆነ ለአንድ ነገር ሜዲካል አድቫይስ ወይም የህክምና አማካሪ እንፈልጋለን ማለት ወይም ደግሞ እናማክረዋለን ነው if severe reaction occur በጣም ከባድ የሆነ ሪአክሽን የተፈጠረ ከሆነ or if there is known history of the previous sensitivity ከዚህ በፊት ይሄን ከተጠቀመው በጣም የከፋ ደረጃ የሚያደርሰው ከሆነ እንደዚህ አይነት ታሪክ ካለው ወደ ህክምና ተቋም ምክር እንትን እናደርጋለን ማለት ነው ኦኬ ዛዘር ምንድነው አሁን ያየነው ፍራክቸርን በተመለከተ አይተናል ሾክን አይተናል ባጭሩ ፖይዝኒንግን አይተናል ስለዚህ ስብራትን ራስን እንዴት እንደምንስት እና መርዝ አንድ ሰው ቢጠጣ አሁን ደግሞ ቃጠሎ ወይም በርን የሚነለውን እናያለን ማለት ነው ኦኬ ምንድነው ዴፊኒሽኑ ምንድነው የበርን በርን is injury to the skin ስለዚህ የቆዳ አደጋ and deeper tissue ወይም ደግሞ ውስጥ የገባ ማለት caused by hot liquid በሞቀ ፈሳሽ ውሃ flame radiant heat direct contact with hot solid caused chemical electricity or electromagnetic nuclear or radiation ማለት ነው ስለዚህ ምን ማለት ነው እዚህ ጋር በርን የምንለው ወይም ደግሞ ቃጠሎ ብለን የምንጠራው በሆት ሊኩዊድ ሊሆን ይችላል በጨረር ሊሆን ይችላል በማብራት ሊሆን ይችላል ከኢቃው ከሞቀ ከጋለ ብረት ጋር ሄደን በከራሱ ከመገናኘት ጋር ሊሆን ይችላል ግን እንደዚህ ሆኖ በቆዳ ላይ ወይም ደግሞ በእኛ በቲሹዋችን ላይ አደጋ የሚያደርስ ከሆነ ሞቅ ሆኖ ማለት ነው አደጋ የሚያደርስ ከሆነ የሞቅ ሆኖ አደጋ የሚያደርስብን ከሆነ ቃጠሎ ይባላል ኦኬ በርን ይባላል ማለት ነው so ኮዙ ምንድነው burns are caused most commonly by what carelessness with match and cigarette smoking ስለዚህ እኛ ምንድነው ሲጋሬት ስሞኪንግ በመናጨስበት ሰዓት በማንኛውም ቦታ ላይ የምንጥል ከሆነ ሲጋራ የሚያጨሱ ሰዎች አንዳንድ ኢሳቶችን ምናምን አቀጣጥለን ችላ የምንል ከሆነ ለመቃጠል እንትነን ማለት ነው ኢስካልድስ ፍሮም ሆት ሊኩዊድ ከሆት ከፈሳሽ ነገሮች ንክኪ ማድረግ ወይ እነሱ ሲደፉብን ምን ሲሆን እኛ ለመቃጠል ምክንያት ነው ማለት ነው ዲፌክቲቭ ሂቲንግ ኩኪንግ ኤንድ ኤሌክትሪካል ኢኩዊፕመንት ስለዚህ ምግብ ከማብሰል ጋር በተገናኘ ከማብራት ጀስት እንደዚህ አይነት ነገሮችን ምክንያት ሊሆኑ ይችላል ይሄ ባይዘው ለእናንተ ግልጽ ነው አንድ ሰው በምን ሊቃጠል ይችላል ለቃጠሎ ምን ምክንያት ሊሆን ይችላል የሚለውን በደንብ ማየት ያስፈልጋል ማለት use of open fire that produce flame burns especially when flammable clothing is worn use of what open fire ስለዚህ that produce flame burns ስለዚህ especially from flammable clothing is worn አሁን ምንድነው ኦፕን የሆነ እሳት ዝም ብሎ እንደዚህ ሁሉንም ለብልቦ የሚነካ አይነት ክፍት በሆነ ቦታ ላይ እሳት የምናነድ ከሆነ ያም ለበርን ምክንያት ነው ማለት ነው unsafe practice in home in use of flammable liquid for starting fire for cleaning and for rubbing wax off floor ስለዚህ እነዚህ ነገሮች ሁሉ እንተሰና unsafe የሆነ practice ጥንቃቄ የጎደለው እሳት ማቀጣጠል ማለት ነው ኢፌክቱ ምንድነው inhaling very hot air effect inhaling very hot air or irritating or poisonous gases ኦኬ ኢፌክቱ ምንድነው inhaling very hot air ውጤቱ በጣም የሞቀ ውሃን ኢንሄል የሞቀ ኤርን በጣም ሞቃት የሆነ ኤር ስናስገባ or irritating or poisonous gas ወደ ውስጥ ስናስገባ ካርቦን ሞኖክሳይድ የመሰለ ማለት ነው ሶ በርኒንግ ይፈጠራል ነው asphyxia from insufficient oxygen in the air ስለዚህ በቂ የሆነ ኦክሲጅን በሌለበት ወደ ኤር የተበከለ እንትን ማስገባት fails and injuries from collapsing while in burning building በተቃጠለ እንትን ላይ ሄደን መውደቅ ሄደን ከዛ ጋር ንክኪ ማድረግ በራሱ ለመቃጠል ወይም ቃጠሎ ለምንለው ምክንያት ይሆናል ማለት ነው ኦኬ ክላሲፊኬሽኖች አሉ ደግሞ classification of burn ላይ ስንመጣ burns are usually classified according to depth or degree of skin or other tissue damage often the degree will differ in various parts of the same affected area ስለዚህ ቆዳ ከማጥቃትና ሌሎች ቲሾቹን ከማጥቃት ጋር በተገናኘ በዲግሪ ከፍለዋል ማለት ነው አንደኛ first degree burn epidermis ነው upper layers of the skin ስለዚህ ከላይ ያለውን ፓርት ሲያቃጥል first degree burn ላለን are those resulting from over exposure to sunlight ስለዚህ ከላይ ፀሐይ የሚያጠቃው ፓርት ማለት ነው contact with hot object ወይ ሄደን ከሞቀ እንትን ጋር ስንገናኝ or scalding by hot water ስለዚህ በዛ ውሃ ላይ ስካልድ ስንደረግ ወይም ደግሞ በሞቀ ውሃ ላይ ስንነካ ስንታጠብ or steam ምንም ይሁን ወንዝም ሊሆን ይችላል የሞቀ ከሆነ the usual sign are redness or discoloration redness ይሆናል ይቀላል ወይም discoloration ከለሩን ይቀይራል ማለት ነው mild swelling and pain mild swelling ማለት መካከለኛ የሆነ እብጠት እና ፔን አለው rapid healing ግን ቶሎ የመዳን ቴንደንሲ ያለው first degree burn ማለት ነው second degree burn
ሰከንድ ዲግሪ በርን ደርምስ ፕላስ ኢፒደርምስ ነው። ደርምስ ፕላስ ኢፒደርምስ ማለት ደርምስ ኢፒደርምስ ኤንድ ሃይፖደርም ይባላል እና ደርምስ ማለት ከኢፒደርም በታች በኩል ያለውን ቲሹ ዳሜጅ ያደርጋል ማለት ነው። የቆዳ ሌየር ነው ይሄ። አር ዞስ ሪዛልቲንግ ፍሮም ቬሪ ዲፕ ሰንበርን ኦር ኮንታክት ዊዝ ሆት ሊኩዊድ ኤንድ ፍላሽ በርን ፍሮም ጋሶሊን ኬሮሲን ኤንድ አዘር ፕሮዳክትስ። ስለዚህ በተለያየ በጋዝ በናፍጣ በምን ከተለያዩ ከሞቃት ነገሮች ኮንታክት አድርጎ ሁለቱን ሌየርስ ኦፍ ስኪን እንትን ሲያደርግ ሰከንድ ዲግሪ በርን ይሆናል ማለት ደርምስ ኤንድ ኢፒደርምን አንድ ላይ ሲያቃጥላቸው ነው። ያው ዲፕ ወደ ውስጥ ሲገባ ማለት ነው። ሰከንድ ዲግሪ በርን አር ዩዥዋሊ ሞር ፔንፉል ነው። ሰከንድ ዲግሪ ግን የሚታወቀው ምንድነው? በጣም ያማል ዛን ዲፐር በርን። እንደው ከዲፐር በርን ራሱ በላይ የሚያመው ይሄ ሰከንድ ዲግሪ ነው። ኢን ዊች ዘ ነርቭ ኢንዲንግ ኢን ዘ ስኪን አር ዲስትሮይድ። ስለዚህ ነርቭ ኢንዲንጉ ምናምን የስኪኑ የመጨረሻ ነርቭ ኢንዲንጉ ራሱ ይቃጠላል ወይም ይጠፋል ማለት ነው። ኦኬ ዘ ሰርድ ዋን ሰርድ ዲግሪ በርን ደርምስ ፕላስ ኢፒደርምስ ፕላስ ሃይፖደርምስ። ይሄ እንደሰሙ ሶስት ነገር ያቃጥላል። ሁለቱም ሁለት ነገር ያቃጥላል። አንደኛው አንድ ነገር ነው የሚያቃጥለው ማለት ነው። ኦኬ አንደኛው ኢፒደርምስ ሲሆን ሁለተኛው ደርምስ ኤንድ ኢፒደርም፣ ሶስተኛው ደግሞ ደርም ኢፒደርም ኤንድ ሃይፖደርም የሚላቸውን ሶስቱንም ፓርቲ ያቃጥላቸዋል። ካን ቢ ኮዝድ ባይ ፍሌም ኢንጀክትድ ኢንጂኔትድ ክሎዚንግ ኢመርሽን ኢን ዘ ሆት ወተር በሞቀ ውሃ ላይ ወደ ውስጥ መስመጥ፣ በተቃጠለ ልብስ ላይ እንትን መሆን መቃጠል፣ ኤንድ ኮንታክት ዊዝ ሆት ኦብጀክት ኦር ኤሌክትሪሲቲ ከማብራት ጋር በተገናኘ ከሆት ኦብጀክት ከሞቀ ውሃ ጋር ስንገናኝ ማለት ነው። ቴምፕሬቸር ኤንድ ዱሬሽን ኦፍ ኮንታክት አር ኢምፖርታንት ፋክተርስ። ኦኬ ቴምፕሬቸርስ ኤንድ ዱሬሽን ኦፍ ኮንታክት አር ኢምፖርታንት ፋክተር። ስለዚህ ሙቀትና ዱሬሽን ኦፍ ኮንታክት አር ኢምፖርታንት ፋክተር አስፈላጊ ናቸው። ኢን ዲተርማይኒንግ ዘ ኤክስቴንት ኦፍ ቲሹ ዲስትራክሽን። ቲሹ ዲስትራክሽን ምን ያክል ደረጃ ላይ ጠፍቷል ወይስ አልጠፋም የሚለውን ለማወቅ ሙቀቱንና የተቃጠለበት ጊዜ ማወቅ ወሳኝ ነው። ዘ ዩዥዋል ሳይንስ አር ዲፕ ቲሹ ዲስትራክሽን። ስለዚህ ውስጥ ያለው ቲሹ ሙሉ ዲስትራክት ያደርገዋል። ዋይት ኦር ቼርድ አፒራንስ። ስለዚህ በጣም ነጣ ማለት ነገር አለ። ኦር ቼርድ አፒራንስ አት ፈርስት ዘ በርን ሜይ ሪዘምብል ሰከንድ ዲግሪ በርን። ኦኬ ስለዚህ ቼርድ አፒራንስ ማለት የሆነ በጣም ነጣ ማለት ነገር አለው ማለት ነው። ኮምፕሊት ሎስ ኦፍ ኦል ሌየርስ ኦፍ ዘ ስኪን። ሁሉም ሌየር ኦፍ የቆዳው ሁሉም ሌየር ሁሉም ከቨሬጅ ኮምፕሊትሊ በርንድ ይሆናል ይቃጠላል ማለት ነው። ኦኬ ዘ አዘር ፎር ሞር ኤክስቴንሲቭ በርን ካን ክላሲፋይድ አስ ፐርሰንት ነው። እቺን ማስታወሻ ያዙ። አፌክትድ ቦዲ ኤሪያ አዳልት እና ኢንፋንታል፣ በአዋቂዎችና በህፃናቶች አንድ ሰው ሲቃጠል ማለት ነው። ፓርክላንድ ፎርሙላ ብለን 4 ml ታይምስ ኬጂ ታይምስ ቶታል ቦዲ ሰርፋስ ኤሪያ የምንለው በዚች ፎርሙላ የተነሳ ነው። ቶታል ቦዲ ሰርፋስ ኤሪያ ነው እቺ የምትነግረው ማለት ነው። ኦኬ አንድ ሰው ሄድ ጭንቅላቱን ተቃጥሎ ከመጣ ከ100% 9% ማለት አዋቂው፣ ኢንፋንት ግን 18% ነው የምንወስደው። ኦኬ ፍሮንት ኤንድ ባክ ኦፍ ዘ ቸስት። አንድ ሰው ቸስቱን ተቃጥሎ ከመጣ አዋቂ ከሆነ አዳልት ከሆነ 18 ከፊት ለፊት ከጀርባው ካለ ደግሞ 18 ነው ማለት አጠቃላይ 36 ይሆናል። ኢንፋንት ላይ 18 እኩል ነው ከአዳልት ማለት ነው። ስለዚህ ሎወር ኤክስተርሚቲ ላይ ደግሞ እታች እግሮቹን አካባቢ ሲቃጠል አንድ ሰው ሌፍቱ 18 ነው ራይቱ 18 ነው በአዋቂዎች። በህፃናቶች ግን ሌፍቱ 14 ራይቱ ደግሞ 14 ይሆናል ማለት ነው። እዚህ ጋር ልዩነቱን በደንብ ያዙ። ሃፐር ኤክስተርሚቲ ደግሞ እጆቹን አካባቢ ሲቃጠል ሌፍቱ 9% ራይቱ 9% ይሆናል በአዋቂዎች። በህፃናቶቹም እንደዛው ሌፍቱ 9% ራይቱ 9% ይሆናል ማለት ነው። ኦኬ ጄኒታሊያ ወይም ደግሞ እነዚህ ሴክስ ኦርጋን የምንላቸው ፓርት ላይ 1% ነው የምትይዘው ማለት ነው። ያቺን አንድ ሰው ተቃጥሎ ከመጣ 1% ነው። ህፃናቶች ደግሞ ተቃጥሎ እዛ ቦታ ላይ ሲመጡ 1% እኩል ነው። ስለዚህ ልዩነታቸው ከኢንፋንቱ ሄድ ላይ እና ሎወር ኤክስተርሚቲ ላይ ነው ማለት ነው። ሄድ ላይ በአዋቂዎች 9% ሲሆን በኢንፋንቶች 18% ይሆናል። ኦኬ ሎወር ኤክስተርሚቲ ላይ ደግሞ ሌፍት ታይ ላይ ወይም ሌፍት ሌግ ላይ 18%፣ ራይት ሌግ ላይ ደግሞ 18% ነው። በህፃናቶች ግን ሌፍት ሌግ 14%፣ ራይት ሌግ ደግሞ 14% ይሆናል ማለት ነው። ፈርስት ኤድ ማኔጅመንት ደግሞ ፈርስት ኤድ ማኔጅመንት ዘ ኦብጀክቲቭ ኦፍ ዘ ፈርስት ኤድ ፎር በርን ኢዝ ቱ ሪላይቭ ፔን። አንደኛ ከህመሙ እንዲያገግም ማድረግ ነው ዋና ዓላማው የበርን ማኔጅ ማድረጉ ማለት ነው። ሁለተኛ ፕሪቨንት ኮንታሚኔሽን እንዳይበከል ሌላ ኮንታሚኔት እንዳይሆን ነው። ኤንድ ሶስተኛ ትሪት ፎር ሾክ ዩዥዋሊ ሜዲካል ትሪትመንት ኢዝ ኖት ሪኳየርድ። በተለምዶ ግን ሜዲካል ትሪትመንቶች ብዙም አያስፈልጉም፣ ግን ከሾክ እንዲወጣ ራሱን እንዳይሴት በፍሉድ በማጣት ምክንያት በኤሌክትሮላይት ኢምባላንስ ምክንያት ራሱን እንዳይሴት ፕሪቨንት እናደርጋለን ማለት ነው። ፈርስት ዲግሪ በርን ላይ
ምንድነው የምናደርገው? apply cold water application ቀዝቃዛ ውሃ እናፈስበታለን or submerges the burned area in cold water የተወሰነ ግን የተቃጠለውን ፓርት በቅዝቃዜ ውሃ ላይ እናስገባዋለን ማለት ነው። ሁለተኛ apply dry dressing if it is necessary አስፈላጊ ከሆነ ግን ደረቅ የሆነ ጨርቅ እሱን እናለብሰዋለን ማለት ነው። second degree burn ላይ ስንመጣ ደግሞ ሁለተኛው ደረጃ ማለት ነው። የቃጠለው ሁለተኛው ደረጃ ላይ ስንመጣ immerse the burned part in the cold water or not ice water until the pain subside ህመሙ እስከሚሻለው ድረስ የተቃጠለውን ፓርት በቅዝቃዜ ውሃ ላይ እናስገባዋለን ግን በበረዶ አይደለም። ኦኬ ሁለተኛ apply freshly ironed or laundered clothes that have been wring out in ice water ስለዚህ ምንድነው በቀዝቃዛ ውሃ ወይም በታጠበ ልብስ ቅዝቃዜ በያዘ ልብስ ላይ apply እናደርጋለን ማለት ነው። ስለዚህ በልብስ ቀዝቃዛ ወይ በአይስ ወይ በበረዶ በሆነ በቅዝቃዜ ገብቶ የወጣ ልብስ ላይ በንጹህ እሱ ላይ apply እናደርጋለን ማለት ነው። ምክንያቱም ቃጠሎውን እንዲያቀዘቅዝለት። ሶስተኛ apply dry sterile gauze or clean cloth as protective bandage ስለዚህ ምንድነው ሸፍነን እንድንይዝ ደግሞ ንጹህ ጨርቅ apply እናደርጋለን ነው። አራት do not break blister or remove tissue do not break blister ወይ ደግሞ ትንሽ ያባበጡ ነገሮች ካሉ በፍጹም አናፈሳቸውም ኤሌክትሮላይት ኢምባላንስ ሊያስከትሉ ስለሚችሉ ብሊስተሮቹን አናፈርጣቸውም ማለት ነው። ኦኬ or remove tissue remove አናረግም ነው። don't use antiseptic preparation ointment spray or home remedy on severe burn በጣም ለተቃጠለ ሰው የተለያዩ አንቲሴፕቲክ ፕሪፓሬሽን ኢንፌክሽን ፕሪቨንሽን ምናምን ብላ የተለያዩ ነገሮችን በሱ ላይ ቅባቶችን ምናምን ስፕሬዎችን አንጠቀምም ነው። if the arms or legs are affected keep them elevated እግሩ ወይም እጁ ተቃጥሎ ከሆነ ወደ ላይ ከፍ አድርገን እንይዘዋለን ማለት this is the management for second degree burn ይሆናል ማለት ነው። ስለዚህ ብዙም መድኃኒት ሳይሆን ቴክኒኮቹን መጠቀም ነው። ሶስተኛ third degree burn ነው። ሶስተኛው ደረጃ እንግዲህ ከባድ የምንለው don't remove adhered particles of charred clothing ስለዚህ ከልብሱ ጋር ምናምን የተጣበቀ ነገር ከሆነ ያንን ሪሙቭ አናደርገውም ለምን ኤሌክትሮላይት የተለያዩ እንትኖችን ይዞ ስለሚነሳ ማለት ነው። የተጣበቀውን እንትን አናነሳው። cover burns with thick and sterile dressing ስለዚህ የተቃጠለው እንትን በጣም በወፍራም በሆነ ጨርቅ ንጹህ በሆነ ጨርቅ cover እናደርገዋለን። 3 if the hands are involved keep them above the level of the victim's heart ስለዚህ ከልቡ በላይ በኩል ኤክስትሪሚቲዎች ከሆነ እጁን ከሆነ እግሩን ከሆነ ከልብ በኩል ከፍ አድርገን እንይዘዋለን ማለት ነው። አራተኛ keep burned feet or legs elevate ስለዚህ እግሩንም በዛው ልክ ከፍ እናረጋለን እጁንም የተቃጠለ ከሆነ ከፍ እናረጋለን ማለት ነው። አምስተኛ if respiration problem develop on open airway must be maintained ስለዚህ የሪስፓይራቶሪ ችግር ካለበት ደግሞ ኤርዌይውን መጀመሪያ ማስተካከል ግዴታ ነው ማለት ነው። ኦኬ 6 don't immerse an extensive burned area or apply ice over it በፍጹም ምን እናረግም extensive burn በጣም የተቃጠለውን ቦታ ላይ or በapply ice over it በጣም በረዶ በሰራው ውሃ ላይ አናስገባውም ማለት ነው። ሰባተኛ arrange transportation to the hospital as quickly as possible ስለዚህ ሆስፒታል ምናልባት እሱ ያለው ሌላ ቦታ ድንገተኛ ነው እንግዲህ በርን እና ወዲያው ወደ ሆስፒታል ማድረስ መቻል አለብን ነው። 8 if medical help or trained ambulance personnel will not reach the scene for an hour or more and the victim is conscious and not vomiting give him a weak solution salt and soda at home route ማለት ስለዚህ ሜዲካል አሲስታንቶች ወይም ትሬን የሆኑ ፐርሰን ወይም የሰለጠኑ ሰዎች ቶሎ ካላገኛችሁና ምናልባት ካላስመለሰው ይሄንን ሰው give him ተሰጥቷላችሁ ማለት ነው። a weak solution of salt የተወሰነ ጨውና ሶዳ at home route ስለዚህ ቤት ውስጥ ጨውና የተወሰነ እንትን ታደርጉለታላችሁ ለምን ቶሎ ሰው ካልመጣ ማለት ነው። ስለዚህ ይሄ first aid management ነው የሚሆነው ማለት ነው። so thank you for your attention this is the end of a medical surgical link with first aid ማለት ነው። ስለዚህ ከመጀመሪያ እርዳታና ከሜዲካል ሰርጂካል በተገናኘ እነዚህ ነገሮችን አይተናል። ይሄ ከፓርት 1 ፈርስት ኤድ ሊንክ ዊዝ ሜዲካል ሰርጂካል ጋር ቀጥሎ ያለ ፓርት 2 ስለሆነ ሁላችሁም እንድታዩት ሪከመንድ አረጋችኋለሁ ማለት ነው። ምክንያቱም ሜዲካል ሰርጂካልን አትሊስት ሄዳችሁ በደንብ እንድትነኩና እንድታነቡ ዋና ነገሮችን ደግሞ እዚህ ላይ እንድትይዙ በጣም ስለሚረዳችሁ ማለት ነው። ስለዚህ እስከዚህ ድረስ ከኛ ጋር ስለቆያችሁ
እጅግ አድርጌ አመሰግናለሁ በእውነት ለእናንተም ቢሆን ማለት ነው። ስለዚህ የዛሬ ቶፒካችን ይሄን ይመስላል። ቴንክ ዩ ቬሪ ማች